የዛሬውን ፊልም ወደ እናንተ እንዲደርስ ስፖንሰር ያደረገላችሁ ወደ canada.com ነው። ትምርታችሁን ካናዳ ላይ ለመማርም ሆነ ኑሯችሁን ለመመስረት ያሰባችሁ ከሆነ ጊዜው አሁን ነው። ወደ canada.com እድሜያችሁ ከ30 ዓመት በታች ለሆናችሁ ህልመኞች በ99% ቅናሽ ከኢትዮጵያ ወደ ካናዳ በህጋዊ መልኩ የምትገቡበትን መንገድ እነሆ ይላችኋል። ይህ እድል በፍጹም እንዳያመልጣችሁ። በአንድ ወቅት በጥንታዊ የዩክሬን ደን ውስጥ ህይወትንና ኃይልን የሚሰጥ ልዩ ምንጭ ነበር። ነገር ግን አንድ ቀዝቃዛ ክረምት ላይ የሰው ሚል ባለቤት መጥቶ የታመመችውን ሴት ልጅ ያድንላት የጫካውን ጠባቂ ለመነው። በኋላም ተመለሶ መጣ፣ ግን ብቻውን አልነበረም። ምንጩን ለራሱ ለመውሰድ የሚፈልግ ጦር ነበረው። ትልቁ ውጊያ ተከሰተ። እናም በድንገት በአካባቢው ሰዎች ጠፉ። የጫካው ጠባቂ ከጦርነቱ በኋላ በጣም ደክሞ ነበር። እናም በጫካ ውስጥ ላሉት ፍጥረታት በሙሉ ሰዎች ከአሁን በኋላ እንደማይፈቅድላቸው ተናገረ። ከጥቂት ዓመታት በኋላ የጫካ ፍጥረቷ ማፍካ ከክረምት እንቅልፍ ነቃች። ጊዜው የጸደይ ወቅት ነው። እናም ጫካውን ወደ ህይወት መመለስ ትጀምራለች። ብዙም ሳይርቅ በአንድ መንደር ውስጥ ሉቃስ የሚባል ወጣት ሙዚቀኛ አለ። እሱም በሚጫወትበት ጊዜ አንዳንድ ወረቀቶች በዙሪያ ይበተናሉ። ሉቃስ ስለ ስራ ማስታወቂያ እንደሆነ ሲያይም በድንገት አንድ ልጁ አጎቱን ለታመመ ለመናገር እየሮጠ መጣ። ከዚያም ካሊና የምትባል ሴት ወደ መንደሩ ገባች። እሷም ቅድም የነበረው የሰው ሚል ባለቤት ሴት ልጅ ነች። የሰው ሚል እንደገና ለመጀመር አቅዳለች። ነገር ግን ለዚያ ሲሉ የመንደሩ ነዋሪዎች አስፈሪ ተራራ መሻገር አለባቸው። አንድ ጊዜ የመንደሩ ነዋሪዎች ስለ ተራራው ሲሰሙ ፈሩና በጫካ ውስጥ ህይወታቸውን ለአደጋ ማጋለጥ እንደማይፈልጉ ተናገሩ። ማፍካ አንድም ሲጮህ ተሰማለች። እናም በወጥመድ ውስጥ የተያዘች ህፃን ድመት ጉዳት እንደደረሰባት ታይና ተረጋጋለች። ነገር ግን ዋናው የጫካ ጠባቂ ሲጠራት ተሰማለች። ይህ በእንዲህ እንዳለ ሉቃስ በመንደር ውስጥ አጎቱ በጠና እንደታመመ አወቀ። ከትልቁ ከተማ መድኃኒት ያስፈልገዋል። ሉቃስ ከአሳማው ባንክ ገንዘብ ለማግኘት ይሞክራል። ነገር ግን በቂ ገንዘብ የለውም። ያኔ ከካሊና የተሰጠውን የስራ እድል ያስታውስና ወደ ትልቁ ቤቷ በፍጥነት ይሄዳል። ካሊናም ልዩ ቅጠል ያለው ልዩ ዛፍ እንዲያገኝ ለሉካስ ተልኮ ተሰጣለች። እሷም አብሮት እንዲሄዱ ሁለት ትልልቅ ወንድማማቾችን ትልካለች። ወደ ጫካው ስንመለስ ሁሉ ፍጥረታት ከጠባቂው ጋር ናቸው። እሱ አሁን በጣም አርጅቷል። እናም ደካማ እንደሆነና በቅርቡ አዲስ ጠባቂ እንደሚያገኙ ይነግራቸዋል። ሁሉም ሰው ማን ሊሆን እንደሚችል መገመት ይጀምራል። ከዚያም ማፍካ ማናቸውም ጠባቂ ሊሆኑ እንደሚችሉ በመናገር ሁሉንም ሰው ለማስደሰት ትሞክራለች። ነገር ግን አንዳንድ ፍጡራን ጠባቂ ለመሆን በጣም ትመኛለች እያሉ ያሾፉባታል። ትዕይንቱም ሉቃስ እና ሁለቱ ትላልቅ አጥፊ ወንድማማቾች በጨለማ ዋሻ ውስጥ ሲሄዱ ያሳየናል። ግን በሚገርም ሁኔታ ወደ ውብ ጫካ የሚያመራ ሚስጥራዊ መንገድ ያገኛሉ። ወንድማማቾቹም አንዳንድ ትላልቅ ጎሽ አይተው እነሱን ለማደን ሞከሩ። ሉቃስ ግን እንዲጎዱ ባለመፈለጉ ኢላማቸውን ያበላሽባቸዋል። እናም ከፍተኛ የተኩስ ድምጽ በጫካ ውስጥ ያሉትን ሁሉም ያስፈራቸዋል። ማፍካም ድምጹን ተሰማና በመሮጥ የፈሩትን ጎሾች አረጋጋቸው። እሷ የዋ ብቻ ሳትሆን አደገኛ መሆኗን ለማረጋገጥ ቆርጣ ከሰዎቹ ጋር በቀጥታ ለመጋፈጥ ተነሳች። ወደ ወንድማማቾቹ ዙሪያውን ሲፈትሹ ሉቃስ ዛፉን እንዲፈልግ አዘዙት። ሉቃስም ልዩ የሆነውን ዛፍ በመፈለግ ሳለ በድንገት ጠፋ። ስለዚህ ተቀምጦ ዋሽንት ይነፋ ጀመር። ሙዚቃውንም የማፍካን ትኩረት ይስባል። መደበቅ ትፈልጋለች። ነገር ግን ሙዚቃው እንዴት ያምራል ብላ ለሉቃስ አወራችለት። ሉቃስም በተለይ የማፍካን ስዋምፒ የምትባል እንግዳ የቤት እንቁራሪት በማየቱ ደነገጠ። ለማምለጥ ሲሞከርም ጭንቅላቱን ይጋጭና ራሱን ይስታል። አይኑን ሲገልጥ ራሱን ጎሽ ላይ ያገኘዋል። ማፍካም ስላለው ነገር ተጠይቀውና ሉቃስ ከሰማቻቸው አስፈሪ ሰው ተረቶች ጋር እንደማይመሳሰል ተገነዘበች። ከዚያም የጫካ መንፈስ ወይም ነፍስ እንደምትመስል ነገረችው። ይህ በእንዲህ እንዳለ ወንድማማቾቹ ወደ ጫካው በመግባት ይሰላሉ። ከየት እንደመጣ የማይታወቅ ሚስጥራዊ ጭጋግም ከበባቸው። ከዚያም አንዳንድ የሚያማምሩ የጫካ ሴቶች ታዩና እነሱን መምራት ጀመሩ። ከወንድምየው አንዱም ጠፋ። ሌላኛው ደግሞ በጣም በሚያምር ረግረግ ውስጥ ገባ። ነገር ግን ፈጥኖ ከውስጥ ወጣ። ሉቃስ ከማካና ከሌላኛው የጫካ ጓደኛው ሁሽ ጋር እየተወያየ ነው። ለታመመው አጎቱ መድኃኒት እየፈለገ እንደሆነ ነገራቸው። ማፍካ ደግ ልብ ስለነበራትም እሱን ለመርዳት ወሰነች። ሁሉንም ጥሩ ቦታዎችንም በማሳየት ውቡን ተናስቆበኛችሁ ሉቃስ አቆቱ ደና ከሆነ በኋላ ወደ ትልቁ ከተማ መሄድ ህልሙን ይነግራታል ማፍካ የማውቁት ያድርባትና በትልቁ ከተማ ዲዚ ማለት ምን ማለት እንደሆነ ጠየቀችው ሉቃስም እንደጫካ ነገር ሆኖ ነገር ግን በዛፎች ምትክ ህንጻዎች ብቻ መኖሩን ለማስረዳት ይሞክራል በድንገት ሁሽ ዘሎ ሉቃስን ከቁጥቋጦች በስተጀርባ ይደብቀዋል ማፍካም ዞር ስትል የድሮን ደን ተጣባቂ እንደመጣ ተረዳች ተጣባቂውም ስለ ሉቃስ ማፍካን ሲጠይቃት ሉቃስ የሁሽ የሩቅ ዘመድ እንደሆነ ታሪክ ፈጥራት ነግሯለች ተጣባቂው ያምናትና ሉቃስ ከመሄዱ በፊት ወደ ልዩ የጫካው ዝግጅት መቀላቀል እንዳለበት ይነግራታል ማፍካም ሉቃስን ማስተማማኝ ሁኔታ መታስወጣበት መንገድ እንደምታገኝ ለተጨነቀ ሁሽ ተነግሯለች በኋላም ወደ መንደሩ ሲመለሱ ወንድማማቾቹ ወደ ካሊና ትልቅ ቤት ገቡ ተፈለገችው ልዩ ቅጠልም ስላላገኙ በጣም ተናደደች በድንገትም ግማሹ ፊቷ በጣም በፍጥነት ማደግ ይጀምራል ወደ አንድ ክፍልም ሮጣ አባቷ አንድ ጊዜ ሰጣትን አስማታዊ ነገር ተጠቀማለች ግን ያልገባትና በጣም ተበሳጫለች በጫካው መሃል አንድ ትልቅ ፕሮግራም እየተካሄደ ነው ሉቃስ በሚያስፈልገው ቅጠል ያዘ አንድ ዛፍ አይቷል የድሮ ተጣባቂም ስለ ስራቱን ያስጀምራል እናም የተፈጥሮ ኃያላ መናፍስትን ይጣራል በድንገት ደማቅ ብርሃን አበራና እነዚህ መናፍስት ታዩ አዲስ ተጣባቂ መረጡና ማፍካ ተመረጠች ማፍካም የነን ስትደነገጠች እናም እርግጠኛ አይደለችም ነገር ግን የድሮ ተጣባቂ መንፈሶቹ የሚያደርጉትን እንደሚያውቁ ይነግራታል በአንዳንድ አዲስ ልዩ ኃይሎች ማፍካ አሁን ትልቁ የደን ተጣባቂ ነች ግን ሁሉም ደስተኛ አይደሉም አንዳንድ የቀኑ ጫካ ፍጥረታት ስህተት ነው ብሎ ስለስቀይሯት ይሞክራሉ ሉቃስም ለማፍካው ማገዝ መከራከር ጀመረ ነገር ግን እነዚህ ፍጥረታት ይተራጠሩና ሰው መሆኑን ያቃሉ በአጭር ጊዜ ውስጥ ማፍካ ከንጉዳዩ ጭስ በመፍጠት ተሸፈነዋቸዋለች ሉቃስም በአጋጣሚው ተጠቅሞ ሸሸ ማፍካም እሱን ለመምራት ነበር ተፈጥረለትና እንዴት ታግሰዋለች በተጨማሪ ማጎቱን እንደሚፈውስ በመናገር አስማታዊ ፈሳሽ ሰጠችው እናም ተመልሶ እንዳይመጣ ተነግሯለች አለበለዚያ እዚህ ያሉ ፍጥረታት ሊጎዱት ይችላሉ በሚቀጥለው ቀን በመንደር ውስጥ የሉቃስ አጎት አስማታዊ ፈሳሹን ጠጣና ወዲያውኑ ወጣትና ጤናማ ሆነ ከዚያም ሁለቱ በጣም ተደስተው ለመዝናናት ወጡ ግን ችግር ተፈጠረ የካሊና ተላላኪ ወደ ሉቃስ ቤት ሾልካ ገባች እና ልዩ ቅጠሉን ወሰደችው ስለነገሩም ለካሊና ተነግራትና ሉቃስ ስለስማታዊ ጫካ እንደሚያቅ ተገነዘበች የበለጠ ማወቅ ስለፈለገች ረዳቷን ሉቃስን እንደገና እንድትሰለለውና ወደ ጫካው ለመሄድ እንዳቀደ እንድታቅ ነገረቸው ማፍካ አዲስ የደን ተጣባቂ ሉቃስን ናፈቀች እና የራሳውን ዋሽንት ለመመለስ ፈለገች ስለሰዎች ማወቅ ስለምትፈልግም ከጫካው ለመውጣት ወሰነች የሉቃስ መንደርም ደርሳ ጸጉሯን ትንሽ ቀይራ እሱ በሚቀመጥበት ቦታ ተቀመጠች ሉቃስም ያንገት ሀብል ያሰራት ነበር ዋሽንቱን መለሰችለት እናም ከመሄዷ በፊት እንዲዘፍንላት ጠየቀችው ሉቃስም ወደ መንደሩ ዳለው ፌስቲቫል እንዲወስዳት ጠየቃት ከዚያም መደነስና መደሰት ጀመሩ ግን ሲዝናኑ አንድ አስማታዊ አበባ ያብባል እናም የካሊና ረዳት አሁንም እየሰለለቻቸው ነው ልክ የፓርቲው ቡድንም ወደ ከተማው ለመሄድ እንዳለበት ሲናገር ማፍካም ተሰናበተችው ሉቃስም በዋሽንቱ ይጫወትላታል ነገር ግን ሙዚቃ ያልተለመደ ነገር ያደርጋል የማፍካ ጸጉር ወደ መጀመሪያው ቀለም ይቀይራል እናም በቆዳዋ ላይ አንዳንድ አንጸባራቂ ምልክቶች መታየት ይጀምራሉ የካሊና ረዳትም አደገኛ የጫካ ፍጡር እንደሆነች በመናገር ሁሉንም ታስደነግጣለች ሉቃስም እሷን ለመከላከል ቢሞክርም መታየት ይጥሉታል ነገሮችን በፍጥነት ይቀየራሉ የመንደሩ ነዋሪዎች ከነዚህ ወንድማማቾች ጋር በመረዳዳት ማፍካን ያዟት እዚያ የምትገኘው ካሊናም ማፍካ በአባቷ ላይ እንደደረገችው ሁሉ ማፍካ ላይ ለማድረግ ታስባለች ነገር ግን የማፍካ ኃይሏን ተጠቅማ ታመልጣለች ነገር ግን ሊገዷት ሲሞክሩ የድሮ ተጣባቂ ጣልቃ ገብቶ በመተኩ እሱ ይጎዳል ለማፍካም ሰዎች ሊታመኑ እንደማይችሉ ይነግራታል ይበንዲ እንዳለ ካሊና አጭበርባሪ ቅድ አላት ሉቃስ ለማፍካ የተሰራውን ያንገት ሀብል ወሰደች እናም ሉቃስን ማፍካን እንደያዘች ታሳመነችው ይህም የጫካውን የአስማት ምንጭ ካርታ እንዲህ ሲል አደረገው እሷ ግን አታለለችው ሉቃስ እንደታለለ ሲያቅና ካሊና በፍጥነት በውሃ በተሞላ ምድር ቤት ውስጥ አገተችው ካሊናና ቡድኗም ትልቅ ማሽን ተጠቅመው ዛፎችን መቁረጥ ጀመሩ ማፍካም በልዩ ችሎታዋ ተጠቅማ ከካሊና ጋር ስለ ስምምነት መዋየት ፈለገች ግን ካሊና ሚስጥር ተናገረች የሳውሚ ልጅ አልነበረችም ሚስቱ ነበረች እናም አስማታዊ ጠብታ ለዘላለም ወጣት ለድርጋት እንደሚችል ታስባለች ሉቃስም ከማፍካቆን እንዳልነበር በመናገር ማፍካር በጣም ተደክማትና ተሳዘናታለች ይህም ሰዎቹ ጥቃታቸውን ይጀምሩ አስቻላቸው ከዚያም በሰዎችና በጫካዎቹ ፍጥረታት መካከል ትርምስ ተፈጠረ በዚህ መሃል የሉቃስ ውሻ ሉቃስ ትልቅ ችግር ውስጥ እንዳለ ለውሽ ነገረው ሉቃስም በመድር ቤት ውስጥ በኋላ ለመስመት ተቃርቧል ሉቃስን ስትሰለይ ነበርችሁ የካሪና ሰላይም በድንገት ከሁሽና ስዋምፒ በተባለ ፍጥሩ ጋር ተጋፈጠች ሁሽ ሲያዘናጋትም ስዋምፒ ቦታውን ከፍቶ ሉቃስን አውጥቶ እንዲነቃ ጥሩ ጥፊ ሰጠው ወደ ጫካው ስንመለስ ማፍካ የጫካ ጓደኞቿን ችግር ውስጥ ገብቶ ተመለከታለች ለመርዳት ኃይሏን ተሞክራለች ነገር ግን ምንም አቀም እንደሌለው ይሰማታል ስለዚህ እጅግ በጣም ጠንካራ የሆነ ኃይል በመጠየቅ የድንጋይ መንፈሱን አነጋገረች በመተኩ መንፈሱም ህይወታን ይጠይቃል ያለምንም ማመንታት ማፍካ ፍቃደኛ ሆነች በድንገትም በዱሩ እሳቱ ተከበበች ሉቃስም አምልጦ መጣና ማፍካ በሳት ተከባ ተመለከተ ይረዳት ይፈልጋል ነገር ግን ወደ ኋላ ተገፋዋለች ምንም እንኳን ሁሽ ማፍካ እንደማትሰማው ቢነግረውም ሉቃስ ግን ተስፋ አልቆረጠም አንድ አሳብ መጣለት ምናልባት የዋሽንት ሙዚቃውን ተሰማ ይሆናል እሱም ሲጫወትና ሁሉም በዘፈኑ ሲቀላቀሉ በማፍካ ዙሪያ ያለው ሳተነነ እሷም ስትወድቅ ሉቃስ ይዛታል እንደማትንቀሳቀስ ያውቅም እንባው ከአይኑ ይወርዳል ከዚያ መንፈሱ ማፍካ ምትከፍለው ዋጋ እንዳላት ይነግራታል ግን ተስፋ አልቆረጠችም ብቻኛ በሆነ ቦታ ላይ ለዘላለም ለመቆየት ፍቃደኛ ሳትሆን ጠንካራ ተነሳለች ቁርጠኝነቷን ሲያይም መንፈሱ በህይወት ሌላ ድል ሊሰጣት ወሰነ ማፍካ ሉቃስ እቅፍ ላይ ስትነቃም ጣፋጭ ጊዜ ይጋራሉ እና ሁሉም ሰዎችና የጫካ ፍጥረታት ጓደኛ ለመሆን ጊዜው እንደሆነ ይወስናሉ ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ መልካም ቆይታ